ልስ እንትን ተንጠልጥለን ሰው ሄድና በዛ ወደዚያ ሄድና ሰው እየቀረስክ ነው ግን አለም ቻለም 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 እሺ ቀይ ማለት ይማል ሰላም እንዴት ነው? አበበ አበበ Yeah. Get together? Yeah. Okay. Elective 1. 481. 481. Not for doing some funds. 480. Not for doing some funds. Yeah, yeah, yeah. Huh? No. There's no fun. Okay. That's a seminar. 486. Yeah. Is there a free financial loan? Yeah. እዚህኛው ግሩፕ ፍሪያች ነው ነው ግሩፕ ዋን አለ ግሩፕ ዋን ፍሪያች እንዳለ ቆጥደት በጣም ነው ከበስቲ እንደው ከላፕቶፕ ጋር ተገምታለህ እዚህ ጋር ላፕቶፕ አለ ሰይጣንኛ ተገኘ ቆይ ቆይ ድጋሚ አውት ካሜራማን ችግር አለበት ቆይ እንዳትፈሽ ቆይ ጀምር አንደኛ አመቶች እንኳን በደህና መጣችሁ አሪፍ የትምህርት ጊዜ እንዲሆንላችሁ እንመኛለን። እንጆይ አድርጉት። ታንክ ዩ። መልክቱ ብቻ ተናገራች ምጥ ፋሚሊ አስተሳሰብ ነው ለብለሽ አመት በሰላም ወደ ኢትዮጵያችን እንኳን መጣችሁ ዲፓርትመንታችን በሰላም በፍቅር ይቀበላችኋል እንኳን ደህና መጣችሁ ታንክ አክሙ ግን ማርጎ በይቅርታ ዘሊ
እኔም በደንብ አዝናኝ። እሺ ታሾ ወይ ግዜው አብስትራክት ይላል ጫና ጫና እየፈጠረ ነው ልጅ ዝም ብሎ አደረ ነው ያ እሱስ ከጭ ጋር እንዴ ወጣዩ እንትን ነው አስፋፍ ቤስ ተዘናጊ ሆነ ለምትመረጠው ነገር እንትን ትላለህ ነይ